በዛሬው የአዶቤ ፎቶሾፕ ቱቶሪያል የምንማማረው ቴክስቱን በምንፈልገው ኦብጀክት ዙሪያ እንዴት ታይፕ አድርገን መጻፍ እንደምንችል የምንመለከት ይሆናል ማለት ነው። እናንተ ከወዲሁ ላይክ፣ ሼር፣ ሰብስክራይብ በማድረግ በኩላችሁ እንድትወጡ እየጠየቅን ወደ ኮርሱ እንገባለን ማለት ነው። በመጀመሪያ የምትፈልጉትን ኮንቫስ ኤሪያ ክሬት ታደርጋላችሁ። 1920 በ1080 ክሬት አድርጌያለሁኝ። ከዛም በኋላ የቴክስት ሴፍ ዞን በራሳችሁ መንገድ ሩለርን በማብራት በሩለር ማስቀምጣላችሁ ማለት ነው። የምትፈልጉትን ኦብጀክት ወይም ምስል ከምትፈልጉት ቦታ አምጥታችሁ ታስገባላችሁ። ካስገባችሁ በኋላ የማይፈለገውን ኤሪያ ባክግራውንዱን ሪሙቭ ታደርጋላችሁ። የማይፈለገውንም ኤሪያ ደግሞ ትቆርጡና ታውጡታላችሁ ማለት ነው። ከቆረጣችሁት በኋላ ደግሞ እንደምትፈልጉት ቦታ ላይ አድጀስት አድርጋችሁ ካስተካከላችሁ በኋላ ኦኬ እንደዚህ አድጀስት አድርጋችሁ ካስተካከላችሁ በኋላ ፔን ቱልን በመጠቀም ፓዝ ቼክ አድርጋችሁ ፓዝ ትሰራላችሁ ማለት ነው። በምትፈልጉበት መንገድ ይሄን ፓዝ ከሰራችሁ በኋላ ቴክስት ሎረም ኢፕሰም ቴክስት ፔስት ታደርጋላችሁ ማለት ነው። ኦኬ ይሄን ፔስት ካደረግን በኋላ ደግሞ ቴክስቱን እንደምንፈልገው በተለያየ ከለር ርዕስ፣ ታይትል፣ ፓራግራፉን በማስተካከል የራሳችን አድጀስትመንት እንሰራለን ማለት ነው። ውድ ተመልካቾቼ ይህን ቱቶሪያል ላይክ፣ ሼር፣ ሰብስክራይብ በማድረግ ለሌሎችም እንዲቀራ ወይም ደግሞ እንዲዳረስ በማድረግ የበኩላችሁን እንድትወጡ ጠይቃችኋለሁ። የእናንተ ላይክ፣ ሼር፣ ሰብስክራይበር እኔ እንዲያበረታኛልና ላይክ፣ ሼር፣ ሰብስክራይብ አድርጉት። በቀጣይም ደግሞ አዳዲስ ቱቶሪያል በማዘጋጅበት ሰዓት ቶሎ ቶሎ እንዲደርሳችሁ ኖቲፊኬሽን ቤል ሳውንዷን እሷን ቼክ ብታደርጉ ቶሎ ቶሎ እንዲደርሳችሁ ይሆናል ማለት ነው። እንደዚህ አድጀስት አድርገን ካስተካከልን በኋላ በተመሳሳይ ደግሞ በኋላ በኩል ያለውን በሌላ ፔን ቱል አዲስ ላየር ላይ ሪድሮ አድርገን ወይም ደግሞ ፓዙን በትክክል እናስተካክላለን ማለት ነው። አስተካክለን ድሮ እናደርጋለን። ይሄን አድርጋችሁ ከጨረሳችሁ በኋላ እንደ በፊቱ ቴክስቱን ኮፒ ፔስት አድርጉታላችሁ ማለት ነው። ይሄን ሎረም ኢፕሰም ቴክስት ታስገቡለታላችሁ። ቴክስቱን አድጀስትመንት ትሰሩና በዚህ መልኩ በራሳችሁ በተመቻችሁ መንገድ አድጀስትመንት እና ፓራግራፍ አላይመንቱን ሰርታችሁ ትጨርሳላችሁ ማለት ነው። እንግዲህ ይህን ኮርስ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ አድርጉት። በቀጣይ በሌላ በአዲስ ቱቶሪያል እስከምንገናኝ ግራፊክስ ነበርኩ። መልካም ጊዜ።